ነፃነት ኮርታስ ትኖር ነው ሁሉም የሚያምረው ጥሩ ልብስ ለብሰን አምሮብን ተውለን የምንታየው መቼም እንቅልፌ ላይ ዞርበን የላይ አይገባም ለልጁ ሲያስጨንቅ ትዝታናፎቱ ከሌለሽ ከቤቱ Ethiopia ደስ ይላል ጥሩ አቀራረብ ነው
የድምጽ ጉልበት በጣም ፓወርፉል በቃ በጣም ደስ የሚል ለዛ ያለው ቃና ያለው ስልሳዎቹ አካባቢ ላይ የነበሩ ቃናዎች ነው አንተ ጉሮሮ ላይ የምንሰማውና ደስ ይላል ወድጃለሁ ተመችቶኛል የቅኝት ቁጥጥሩም በተወሰነ ሊወጣ የሚፈልግ ግን ኖርማል የሆነ ነገር ነው ጥሩ ነው አንድ ግን ትልቅ ቅሬታ ያለኝ የዘፈን ምርጫና ያገናኘበት አንድ ስራ ይዘምትመጣው ስራ አንቺ ወዬ ስለሆነ ብቻ ዝም ብሎ ከዛና ከዚ ተገጣጥሞ አይሰራም መልክቱ ምንድነው የሚለውን ነገር በጣም ታሳቢ ማድረግ ይፈልጋል ምክንያቱም መጀመሪያ ላይ የሰራው ስሜቱ መንፈሳዊ ስሜት ነው የራሱ የተከበረ ቦታ አለው እሱን ከ ሌላ ዓለማዊ ከሆነ ግጥም ጋር ገጣጥሞ መስራት ልክ አይደለም በፍጹም ልክ አይደለም ይሄ ትልቅ ስህተት ነው ይሄ ማረግ አልነበረብህም የዜማውን ባህሪ እንደ አምስተኛም ዙር ደሞ ስናየው ዝም ብሎ ሰው ለማስጨፈር ለማስደነስ ካልሆነ በስተቀር እንደ ውድድር የተፈጠረው ነገር ጥሩ ስለሆነ ፓወርፉል የሆነ ድምጽ ስላለህ እንጂ ይዚን ያህል እንትን የሚያስብል አይደለም ለውድድሩ በቂ ነው ይላል አላስብም ግን የተፈጠረው ድምጽን አከብራለሁ ትልቅ ነገር ነው ያለህ የቀረበው ነገር ትንሽ ለኔ ዝቅ ብሎብኛል ሶሪ እሺ መንግስቱ ሁለተኛ ላይ ስትዘፈን ያለው ጉልበቱ ነው እንጂ በስቱ የታየው ዜማዎቹ እነዛ ውስጥ ያሉ ፍሌቨሮች በሙሉ የሉ ረጋግፈዋል ስለዚህ እነሱ በደንብ መዘፈን አለባቸው የዚህ ዘፈን ትልቁ ኃይሉ ውስጡ ያሉት ኤሌመንቶች ናቸው ደንበኛም እየተቀለጹ ሜሪ ሰው ጆሮ ላይ ተቀመጡ ናቸው ያንን ከዛ ሰው ጆሮ ላይ አውጥተው ወደ አንተ ጋር ለማድረግ በተቻለ መጠን ባንተ ውስጥ እንደገና ደግሞ ሌላ ውበት መስጠት ነበር የሚያስፈልገው ስለዚህ እንደወረደ ነው ያልከው እና ጉልበት ስላለ ብቻ ያ ዘፈን መስፈን ይችላልው ስላልክ ብቻ መስፈፈንም የለበትም ስለዚህ አንዳንድ ጊዜ በደንብ ዘፈኖችን ስናዳምጥ ዝም ብሎ ዘፈኑ ወጡን መስፈን ሳይሆን ውስጡ ያሉት በጣም ብዙ ለጆሮ በጣም ይጣፍጡ ዘፋኙ በደንብ አርጎ የተጫወታቸው ነገሮች አሉ። እሱን ኮፒ ማድረግ ሳይሆን እንደዛ ነገሮች በደንብ ሶፍት ተደርገው በደንብ ሰው ጆሮ ላይ እንዲገቡ ማድረግ ይፈልጋል። ዜማውን ማዜም ይፈልጋል። ስለዚህ እነዚህ ነገሮች ጉድለቶች ናቸው። በዚህ ውድድር በዚህ ዙር ላይ እንደዚህ አይነት ስራ ይዞ መቅረቡም ራሱ ለውድድሩ ትኩረት ያለ መስጠት። ካባ በጣም ያምራል። ያልተነገረ በጣም ቆንጆ ነው ቆንጆ ካባ ነው በጣም አንተ ተሰጦ እንዳለ ያው በተደጋጋሚ ነግራን ተሰጦ መኖር ሳይሆን የሚገርም ተሰጦ በተለይ ደግሞ ይሄ ሬንጅ ኦክታቭ ስትወጣ ያለው የሚገርም ሬንጅ እንዳለ በተደጋጋሚ ነግራንሃል ግን በደንብ ደግሞ አሁን አረጋ የመጨረሻ ላይ እንዳለው በደንብ ሰው የሚያስፈልግ ሰው እንደሆንክ ይሄ በውድድር ኦፍ ኮርስ እኛም ስልጣናም ሰጥተናል ስልጣናም ላይ ያለ እስከዛሬም ባሉት ነገሮች ውስጥ ነግረናል እንደሱ ብቻ ሳይሆን ከዛ በላይ ደግሞ ለም ፐርሰናል ኮች አጠገብ ቁጭ ብሎ ብዙ ነገሮች የሚሰራ አብሮህ የሚሰራ ሰው የሚያስፈልግ ያለ በራስህ ብዙ ነገር ምትራመድ አልመሰላለኝ ስለ ከዚህ በላይ ነው ማለት በራስህ ይሆናል እስካሁን የመጣው ግን ከዚህ በላይ አቅምህ ሊሰራ በሚችለው ልክ ግን ለሚሄድ ሌላ ያንተን አቅም አውቆ ያንተን ችግር አውቆ እነዛን ነገሮች በደንብ ቁጭ ብሎ ኮች ያደረገ የለም በደንብ የሚሰራ ሰው የምትፈልግ አይነት ነገር ነው ማለት የምትፈልገው ነገር ካለ ያው ከሐሳቡ ስነሳ ገና ዘፈኑን ስገጣጥመው ታደሰን ነው የታደሰ ግጥሙን እንዳለቀ ይርዋለሁኝ የቀየርኩት ምንድነው ለሂድ ገዳም ልግባ ነው የሚለው እንደ መልርሳው እንዳልበደለ ሰው ነው ከዚህ ለማላው ወየው ጋር እንዲገናኝ ብዬ ማለት ነው እና ያሳቡ አንድ ነው ኋላ በቃ ገዳም ልግባ ስጋ የሚቀጣስል አንድ አይነት ነው ሐሳቡ እና በመቀጠል ሐሳብ ከሰጣችሁኝ ያው እንግዲህ እናንተ በታያችሁ ይታ ነው ያያችሁት በዚሁም ባላገሩን ምርጥ በጣም አመሰግናለሁ እስካሁን ድረስ የመጣሁት በእናንተ እርዳታ ነውና ያው አሁን አገሪቱም ያለችበት ሁኔታ ከባድ ነው ግንባር ላይ ነበርኩኝ በብዛት ወደ ሽሬ ምናምን አካባቢ በብዛት ነበርኩ ያም ተጽኖ ሊያሳድርብኝ ይችላል ግን ደግሞ እስከዚህም ድረስ የመጣሁት በእናንተ ነው በመቀጠል ምናገረው እንኳን ለክርስትና እምነት ተከታዮች በሰላም አደረሳችሁላለሁ በዚህ ለኢትዮጵያን ትንሳኤዋን ያበርክትልን ያምጣልን ላለሁ
كزوجة وندا سافاچلون زادير يا كوردي أما سكنا دو يتيحي أنا زب سلامون يا أمتاو أما سكنا أشين نام سكنا الله